ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ጀላችሁ የመጣሁት በቤታችን እንዴት በመኮረኒ ሰላጣ መስራት እንችላለን፣ ብዙ አይነት የአትክልቶች ነገሮችን ተጠቅመን እንዴት መስራት እንችላለን የሚለው ነው። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። አሁን ወደ አሰራሩ ሳይዚካ እንደምትመለከቱት መኮረኒ ቀቅያለሁ። እዚህ ጋር ደግሞ ፎሰሌ ያለ ከሁሉም ነገር የተቀላቀለበት ማለት ነው፣ በቆሎ ካሮት ምናምን ያለበት። እዚህ ጋር ደግሞ ቀጣሉ አለኝ፣ የሰላጣው ቀጣሉ አለኝ። እዚህ ጋር ደግሞ ለሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ቃሪያ አለኝ። እዚህ ጋር ካሮትና ድንችንም ቀቅየዋለሁ። እዚህ ጋር ጨው አዘጋጅቻለሁ። እዚህ ጋር ደግሞ የስጋ መጥበሻ እጠቀማለሁ፣ እሱን አዘጋጅቻለሁ። አሁን እንዴት እንደማደርገው እናያለን ማለት ነው። መጀመሪያ መኮረኒውን እንገለብጣለን። ወርቀት ሳህን አዘጋጅቻለሁ፣ እዛ ላይ ገለብጣለሁ ማለት ነው። እንደዚህ አርጊ፣ እንደዚህ ገልብጣለሁ ማለት ነው። ከዛ መጀመሪያ የምናደርገው ሽንኩርቱን እንከትፈዋለን። እኔ በተመቸኝ ሳይዝ ነው የምከትፈው፣ እናንተም በተመቻችሁ እንደተመቻችሁ አድርጋችሁ መክተፍ ትችላላችሁ ማለት ነው። እንግዲህ ከወደዳችሁት ላይክ እና ሰብስክራይብ፣ ላይክ ኮመንት ማድረግ እንዳትረሱ። ይኸውላችሁ እኔ እንደዚህ እያደረኩኝ ነው የምከትፈው። እንደዚህ ያደረኩኝ ማለት ነው። እጃችሁን መታጠብ አለባችሁ። ያው እንዴት ያለው ማለት ነው። እጃችሁን እንደዚህ አረጋዋለሁ። እዛ የቀቀልኩት መኮረኒ ላይ እንደዚህ ያደረኩኝ እጨምርበታለሁ ማለት ነው። እናንተ እንደተመቻችሁ መክተፍ ትችላላችሁ። እኔ ያወጣችሁ ለዚህ አድርጌ ሁለት ቦታ ለዚህ አድርጌ እንደዚህ ነው የማደርገው። አሁን ደግሞ ወደዚህ ካሮቱን እንጨምራለሁ፣ ከትፈዋለሁ። ላችሁ እንደዚህ በቀላሉ ማለት ነው። እርግጠኛ ነኝ ትወዱታላችሁ። ላይክ ኮመንታችሁ አድርጉ እንዳትረሱ። የሰላጣ ቅጠሉን ከትፈዋለሁ። ይኸውላችሁ መጀመሪያ አጥቤዋለሁ። በጣም ነው ያጠብኩት፣ አጥቤ ነው ያዘጋጀሁት። ይኸውላችሁ እንደዚህ እያረኩኝ ከትፈዋለሁ ማለት ነው። እንደዚህ አንድ ላይ አብሮ ያለ የተቀላቀለ አለ አትክልት።
እሱን ደግሞ አንድ ላይ ጨምርበታለሁ ማለት ነው። ወራጭ እንደዚህ አድርጌ ጨምራለሁ ማለት ነው። እናንተ ቱና መጨመር ትችላላችሁ። ያው እኛ ዛሬ እንግዲህ ቱና አይበላም እኛ ጋር። ስለዚህ እንደዚህ ጨምራላችሁ። ከዛ በኋላ ቱና መታደርጉት። እዚህ ጋር ሎሚ አለኝ። ሎሚዬ እንደዋለው ጨምቀዋለሁ ማለት ነው። ዘይቱን ጨምራለሁ። ምን ያህል እንደሚበቃችሁ እናንተ መመጠን ትችላላችሁ። ይኸውላችሁ እቺ ትንሽ የጨመርኩበት ነው። ይኸውላችሁ ይሄኛው ዘይቱ አሪፍ ነው፣ ትወዱታላችሁ። እናየዋለን እስቲ ምን እንደሚበቃው። እንደዚህ ያደረግን እናቀላቀላቸዋለን። ጨምራለሁ። ምን ያህል እንደሚበቃችሁ እናንተ መመጠን ትችላላችሁ። ይኸውላችሁ እቺ ትንሽ የጨመርኩበት ነው። ይኸውላችሁ ይሄኛው ዘይቱ አሪፍ ነው፣ ትወዱታላችሁ። እናየዋለን እስቲ ምን ያህል እንደሚበቃው። እንደዚህ ያደረግን እናቀላቀላቸዋለን። አሁን የቀረን ጨው ነው። ጨው እንደዚህ ትንሽ ተነሳንሱበታላችሁ። ከዛ ሎሚውን እንደዚህ በዙሪያ ታረጉበታላችሁ። የጥብስ ቅጠል ነው፣ እሱን እንደዚህ ተነሳንሱበታላችሁ። እንቀምሰዋለን፣ የሰራውን ማለት ነው። ትወዱታላችሁ። ይኸውላችሁ በጣም ነው የሚያምረው፣ ከለሩ ራሱ እንዴት እንደሚያምር ይኸውላችሁ። አንደኛ ነው፣ ትወዱታላችሁ። አሁን እዚህ ጋር ጁስ ማዘጋጀቻለሁ፣ ወተር ሚሉ ይወላችሁ። እንደዚህ አወራርዳችሁ መብላት እንደምትመለከቱት ጨርሻለሁ። ቀምሰነዋል፣ ሰርተነዋል። እንግዲህ ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። እናንተም በቤታችሁ አድርጋችሁ እንደዚህ የሚያምር አትክልት ሰርታችሁ መብላት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ።